ኢየሱስ ጌታ ነው። ዛሬን ያለነው እድሜ ተጨምሮልን ነው። እንደ ጠላት ሐሳብ ቢኖር ዛሬን ባልደረስ ነበር። የመዘመራችን የመስላችን በህይወት የመኖራችን ምስጢር የእግዚአብሔር ምሕረት ይባላል። ምሕረት በስቶልኛል የሚል ጮህ ልልሳ ጭብጨባ ለኢየሱስ ሃሌሉያ። ኢየሱስ ይባታኝ ማን ነበር ሚያየኝ? ቶይ ሰንገላታ ደረስክልኝ የኔ ጌታ። አው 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 እንደዚያ ጆጂ ባረኮ እኔ ናቅፎ ያሳደቆ አደረከኝ ሽቅርቅር ጠላት ፎር ያቀርቅር አስታዋሼ አስታዋሼ የኔ ዳኛ ሰው ሲረሳ አሰብከኛ አስታዋሼ የኔ ዳኛ ሰው ሲረሳኝ አቤት አስታዋሼ አስታዋሼ የኔ ዳኛ ሰው ሲረሳኝ ኢየሱስ አስቦኛ ለሚላለ ወይ ኢየሱስ ባታይኝ ማን ነበረ ሚያየኝ? ግራ ገብቶኝ ስንገላታ ደረስክልኝ የኔ ጌታ። እንደዚያ እጆች ይባረኩ እኔን አቅፎ ያሳደጉ አደረከኝ ሽቅርቅር ጠላት ፈር ያቀርቅር አስታዋሼ የኔ ዳኛ ሰው ሲረሳኝ አስብከኛ አስታዋሼ የኔ ዳኛ ሰው ሲረሳኝ አሰብከኝ አስታዋሼ የኔ ዳኛ ቀን ተቀጥሮ ለመሞቴ ሊያበቃይ ታሪኬ ጀንበር ልጠርቅ አሰቅስቃ ያለኝ ተስፋ ሊያበቃ ዘይሌ ላይ ቤት ላይ
ወርውሮ ለምንድን የሳተው አስሎን ራቶን አይምሰን አባት ጋርዶ ነው አስሎን አይደለም እግዚአብሔር ጋርዶ ነው እጁ መጣ ጌታ መጣ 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 እጁ መጣ ከሙዚቃዎች ጋር ልንሳቀቅ We'll stay in Algana.